የትም ቤት ድምጽ ፕሮግራም ነው። የትም ቤት ድምጽ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች ይህ የትም ቤት ድምጽ በሚል ርዕስ በየቀኑ የሚታወጅላችሁ የትም ቤት ድምጽ ነው። ይህ የትም ቤት ድምጽ የጥሞና ጊዜ ነው። ያለህበት ነው እቅ እግዚአብሔር አምላክ እስራኤላውያንን ከግብጽ ምድር ከባርነት አገር ካወጣቸው በኋላ የኤርትራን ባህር እንደተሻገሩ በሲና ተራራ ህግን እና ስርዓትን በመላእክት እጅ ሰጣቸው። ወደዛ ተራራ በቀረቡ ጊዜ እግዚአብሔር አምላክ የተራራውን ግርጌ እንዳይነኩ ማስጠንቀቂያን ላከባቸው። በተራራውም ላይ እግዚአብሔር በኃይል ወርዶ ነበር። የእግዚአብሔርም ራእይ እየታየ የእግዚአብሔርም ድምፅ እየተሰማ ነበር። መላእክቱም ከእሱ ጋር ነበሩ። ታላቅ ጭጋግ፣ ደመና፣ ጉም፣ ጭስ ነበረ። እጅግ አስፈሪ ድባብ ነበር እና ህዝቡም ይህን በመፍራት በፍጹም ወደዚህ ወደ ተራራው ጥግ እንዳትደርሱ የሚለውን የሙሴን ትእዛዝ እንኳን ሊታገሱ ወይም ሊሰሙ አልቻሉም ነበር። እንግዲህ እነዚህ እስራኤላውያን የተቀበሉት ያ ታላቅ የሚኮሩበትና የሚኩራሩበት ህግና ስርዓት አምልኮ የመጣላቸው በዚህ ድባብ ውስጥ ነበር። እጅግ በሚያስፈራ በሚያንቀጠቅጥ እነሱ በፍጹም ሊደርሱበት የማይችሉ ከርቀት ሆነው ብቻ የተመለከቱትና ያደመጡት ነበር። በመካከለኛ እጅ በመላእክት ለነሱ የተሰጠ ነበር። ነገር ግን የእግዚአብሔር ቃል አሁን የሚለውን ስማ፣ አንተ ያለህበት የደረስክበት የተለየ ነው። ወደ ተራራው ጥግ አትጠጋ፣ ትሞታለህ፣ ትጠፋለህ ሳትባል ወደ ጽዮን ተራራ እንድትወጣ በጉ ወዳለበት እግዚአብሔር ወዳለበት የቅዱሳን በኩራት መንፈሶች ወደ ተሰበሰቡበት እንድትደርስ እድል ተሰጥቶሃል። በዓይንህ ባታይም በጆሮ ባይሰማህም በመንፈሳዊ ዓለም ግን አንተ እንድትደርስ የተፈቀደልህና አንተ የዛም አካል የሆንክበት ድንቅ ማኅበረሰብ አለ። እንደዚህ ይላል ዕብራውያን ምዕራፍ 12 ቁጥር 18 ጀምሮ አነባለሁ። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። አይደለም ወደ ተራራ ሊወጡ፣ አይደለም የእግዚአብሔርን ክብር ሊያዩ፣ አይደለም አብረው ከሙሴ ጋር ያን ክብር ሊለማመዱ፣ ከዚህ በላይ አትናገረን ብለው ለመኑ ይላል። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ተራራውን የሚነካ እንስሳ እንኳን ቢሆን ተወግሮ ይሙት የሚል ነበረ። ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን እናንተ ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ትደርሳላችሁ አይደለም የሚለው ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡ ወደ አላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማኅበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እናንተ አሁን ያላችሁበት ከባባዊ ሁኔታ ይሄን ነው። እነዚህ ሁሉ ነገሮች ወዳሉበት ስፍራ ወደ ጽዮን ተራራ ጥሪ ደርሷችሁ ደግሞም ለመውጣት መብት ተሰጥቷችሁ ወጥታችኋል። ጌታ ኢየሱስን ስንቀበል ወደዚህ ማኅበረሰብ ተቀላቅለናል። በዙሪያችን ይህ ሁሉ አለ። እግዚአብሔር ስሙ ይባረክ፣ እግዚአብሔር ስሙ ይባረክ። እነዚህ ሁሉ በዙሪያችን እንደ ደመና ከበውናል። ስለዚህ በፊታችን ያለውን ሩጫ ያለ ፍርሃት፣ ያለ ድንጋጤ፣ ያለ ተስፋ መቁረጥ፣ ያለ መዛል፣ ያለ መታከት፣ ግራ ያለ መጋባት መሮጥ እንችላለን። በዓይናችን ከምናየው ይልቅ በዓይናችን የማናየው እኛ የደረስንበት የተራራ ጫፍ እና ጥግ አለ። ይህም በእምነት ስንቀበል በሕይወታችንም እውን ይሆናል። ከዚህ ማኅበረሰብ አይደለንም። ኢየሱስ እንዲህ አለ፣ እናንተ ከዚህ ዓለም አይደላችሁም። ከዚህስ ዓለም ብትሆኑ ይቀበሏችሁ ነበረ። ነገር ግን እኔ ከዚህ ዓለም እንዳልሆንኩ እናንተም ከዚህ ዓለም አይደላችሁም አለ። ወንድሜ እህቴ፣ በዙሪያ ካለው ጋር አይደለህም፣ በዙሪያሽ ካለሽው ጋር አይደለሽም። እንደሚያወራው አታውራ፣ እንደሚናገረው አትናገር። ነገር ግን የመንፈስ ዓይኖች ተከፍተው የደረስክበትን የጽዮን ተራራ ተመልከት።
በዛ በጎ አለ በዛ መላእክቱ አሉ በዛ የፍጹማን የሆኑ የጻድቃን መንፈሶች አሉ የበኩራት ማህበር አለ በዛ መልካሙን ነገር የሚናገር የኢየሱስ ክርስቶስ ደም አለ እዚ ተራራ ላይ ደርሰሃል ሙሴ በብዙ መፍራትና መንቀጥቀጥ ወደ ተራራው ጫፍ ጥግ ወጣ የእግዚአብሔርን ራእይ አየ ሽማግሌዎች በተራራው ግርጌ ሆነው በሉ ጠጡ የእግዚአብሔርን ፊት አዩ አሁን ግን ሽማግሌ ሳይል ሙሴ ሳይል ሁላችንም እኔም እናንተም ወደ ተራራው ጫፍ እንድንወጣ ተደርገናል አይኖቻችን በኢየሱስ ስም ይከፈቱ ያለንበትን ከባባይ ሁኔታ ማየት ይቻሉ ያኔ ሌላ ብርታት ይመጣል እንደዚህ ምድር መናገርና ቆማለን እንደዚህ ምድር ማሰብና ቆማለን እንደዚህ ምድር መራመድ እና ቆማለን እግዚአብሔር አምላክ በጌታ በኢየሱስ ስም የመንፈስ አይኖቻችሁን ይከፈተው የመንፈስ ጆሮቻችሁን ይከፈተው ያላችሁበትን የጽዮንን ተራራ ማየት ይሁንላችሁ አሜን አሜን አሜን።